ወዲ እኮ ግን ልጅ ነሽ ብዬ ነው ያመጣሽ። ነው ችግሩ እድሜ ገደብ አስቀምጠዋል። አስቀምጥበት እስከ ስድስት ዓመት እስከ ስድስት ዓመት ምናምን አሉ። እኔ ደግሞ የመጣሁት ምን አለ እስከ 19 እንኳን ቢያረጉልኝ ቢያረጉልኝ ነበር። ያ እንዴ ምን ይሰማቸዋል? እናንተ ወሳይ ደግሞ አትጫወቱም። እንፈጥ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ ረምሊ አዲስ አበባ ያው ሰሞኑን መታለች። ረምሊን እንግዲህ እስኪ አዲስ አበባን በደንብ እናሳያት። ምን ዛሬ የሚገርም ቦታ ላይ ይዘናት መተናል። ያው ይዣት መጥቻለሁ። ረምሊ እንዴት ነሽ? እንኳን ደህና መጣሽ። እንኳን ደህና ቆያችሁን። ማሻአላ ወላሂ በጣም ደስ የሚል ቦታ ነው ይዞኝ የመጣው። በጣም ደስ ብያለሁ፣ ደስ ብሎኛል። ዛሬ ረምሊ ጋር ሆነን ያው ፈታ እንላለን፣ እንዞራለን፣ አዳዲስ ቦታዎችን እናሳያት። እዚህ ቦታ ስመጣ እራሱ ወይ ገና ለመጀመሪያ ጊዜ የወዳጅነት ያነኛውንም አላውቀውም ነበረ፣ ይህኛውንም አላውቀውም ነበረ። በአንቺ አጋጣሚ ሆን ዞር ዞር እንላለን። ይመሳል ያም እንግዲህ ረምሊም ልጅነቷን አልጨረሰችንም ብለን ልጆች የሚጫወቱበት ቦታ ላይ ይዣት የመጣሁት። ይህ ቦታ ላይ በብዛት የተሰራው ለልጆች መጫወቻ በጣም ያምራል። ግን ጥላ ቢያደርጉበት አሁን ፀሐይ ላይ ሲሆን የጎማው ምናምን አያቃጥላቸውም? ልጆች የሚያቃጥል ነው ያለ ይመስላል። እስኪ ንጋ። በጣም ነዷል። አሁን ይህን ታሳቢ ቢደረግ በጣም አሪፍ ነው። አሁን ይሄ ላይ ብዙ ጊዜ የሚመከረው ከአስሩ በኋላ ባለው ሰዓት በጣም ይቀዘቀዝ። ስለዚህ ሰዓት አሁን በጣም ይከብዳቸዋል መጫወት አይችልም። የጦጣ ሚዛን ይባላል። እንድጫወት ጦጣ ሚዛን ይባላል። ለማያውቁት እዚህ ጋር ያው ይቀመጣል። ከፍ ዝቅ እያልክ ነው የምትጫወት ማለት ነው። አንተን የሚያክል ሰውዬ እንዴት አድርጌ ነው ኪሎ ስንት ነሽ አንቺ? ኪሎ ስንት ነሽ? እኔ 56 ነበርኩ። አሁን ግን 50 ምናምን ይሆናል። ቀነሽ ይመስለኛል። ምን ነው ምን ቀለል ብሎኛል ሰውነቴ። ምን ነው ያው እንግዲህ ምቾት ኬኩ ቀረ ኬኩ ቀረ። ኦኬ እሺ፣ ወረዘ እስክንሂድ ለእኛም የሚሆን መጫወቻ እየፈለግን ነው። እስካሁን ለልጆች የሚሆን መጫወቻ እየፈለግን ነው። አክቹሊ እኛም እኮ ነን። ምን አብሶ አብዛኛው የኢትዮጵያ ሕዝብ የኢትዮጵያ ልጅ እንደዚህ አይነት መጫወቻ ላይ መከልከል የለበትም። ለምን ልጁ አብዛኛው አላየው ስላላየው አሁን ራሱ እኛ በተለይ ደግሞ ቆርኪ ነው እንጂ እኛ የምናውቀው ገመድ ታስሮ እየፈጋን ብዙ ጊዜ ጉልበታችን ላይ ያለው ራሱ ምስክር ነው። ዛፍ ለዛፍ እድሜ ገደብ ሊኖረው አይገባም። በቃ ህዝቡ ሊጫወት ይገባል። አሁን ይሄን መሞከር እፈልጋለሁ። ሚሳኤል የመሰለ ነገር ይሄ ወደ መንኮራኩር ወደ ላይ የሚያመጥቅ እንትን ነው። እኛ ይሄ ምድር የሚባለው ቆርኪ የቆርኪ ዘመን ሰዎች ነን። የበይ ዘመን ሌላ ደግሞ ምን ነበር? ይሄ ሱዚ ምናምን እኮ እናንተ ናችሁ የምትጫወቱት። እሱን እየተጫወት ነው እየፈጠ ራሳችን ሰርተን በራሳችን ስንጫወት ይኖር ነና እንደዚህ አይነቱ ነገር ልጅነታችን በጣም ያስታውሰዋል። ለዚህ ስትወጣ ትከፍላለህ። እንዳልመልሳለን ብራችን መግቢያ በነገራችን ላይ 100 ብር ነው። እሺ አዲስ ስትመጡ 100 ብር ነው። ግን ፌር አይደለም፣ ትንሽ በዛ ብሏል ብሩ። ራሱ 50 ብር በጣም በቂ ነው። ቢሆን ራሱ 10 ብር ራሱ ቢሆን በጣም በቂ ነው። ቢ ለውጭ ሀገር ዜጋ ደግሞ ይጨምር፣ ያ እሱ ፌር ነው። ስለዚህ ይሄ ዋጋ ወቁ። በተለይ ደግሞ ህፃናት ልጆች ካላችሁ እዚህ ቦታ ላይ በጣም ነው የሚያምረው። የተምር ዛፍ ምንድን ነው ይባላል? አርቲፊሻል ነው አርቲፊሻል አይደለም አይደል? ቢቢ ይሄኛው እንትን ነው አፈር ስለሆነ እያፋፉ። ይሄ እኔ ሳየው መግቢያ ላይ ፌክ ነበር የመሰለኝ፣ ግን እንትን ነው ትክክለኛ ነው። ይሄ እስከሚያድግ ግን ምን ያህል ጊዜ ጠብቀዋል ማለት ነው? ይህ ቦታ ላይ እንደ ሩጫ አይነት መሮጫ ነገር ይመስላል። ቦታው ግን ሞር
ወደ 11 ሰዓት አይ በጣም ይወር እዚህ ጋር የነሽ ቆንጆ የልጅ ወጥተልሽ ወይ ራስ እዚህ ይሄ የወዳጅነት አደባባይ ስኩዌር ማፑ ነው። መስራታዊ ዝግጅት ስነ ስርዓት፣ የልጆች መናፈሻ፣ ፈርታ መፍቻ፣ የሰርግ መናፈሻ ሙሉ አለው ማለት ነው። እዚህ ጋር ሲያዩት ላይ በጣም ሰፊ ነው ይመስሉ አይደል? ያ ትንሽ ተወቅ ያለ ቦታ ነው። ያ ስፔሻሊ ልጆች ካሉ በቃ ፈታ ብለው ነው የሚሄድ። ያው ገባ ብለን እየወጣን ነው አሁን። ኦልሞስት ከገባን 3 ደቂቃ ምናምን ቢሆን ነው ማለት፣ በጣም ትንሽ ቦታ ነው። ስለዚህ ማሰብን ፊት ለፊታችን ጋር ትንሽ ፓርክ አለ። እኔ ደግሞ ላይ አውቀዋለሁ ቦታውን ረምሊ አታቆ። ስለዚህ እዛ ቦታ ላይ ገብታ በጣም ኢንጆይ እንደምታደርግ ተስፋ አደርጋለሁ። ቢኮዝ አንበሶች አሉ፣ ቀጭኔዎች አሉ። እኮ ግን ልጅ ነሽ ብዬ ነው። ና ችግሩ እድሜ ገደብ አስቀምጠዋል። እስከ 6 ዓመት ምናምን አሉ። እኔ ደግሞ የመጣሁት ምን አለ እስከ 19 እንኳን ቢያረጉልኝ ሸመጥጥ ነበር። ምን ይሰማቸዋል? እናንተ በዛ ደግሞ አትጫወቱም። ምጥጥ ነው እዛችሁ ላይ ነው። እኛ ደግሞ ቤቢ ፌስም ስለሆንኩ አላስታውቅም። አታስታውቅም። ያ ሰው እዛኛው ላይ ቦታ ገጥም ላይ በጣም ሽል ናገር ተስፋ አደርጋለሁ። ብዙኛው ሄደው እዛኛው ጋ ይሻል። እየወጣን እያለ ረምሊ ትኬት የሚያስቆርጡን አናገርም አለብኝ። እንዴት ብራችንን ከፍለን መጥተን እንዴት እንመጣ ብላ አውርታ ምናምን በዚህኛው ሳይድ በኩል የሆነ የሚታይ ነገር አለ ብለው እየተመለስን ነው። እና ደግሞ ያው ትንሽ ጥላ ላይ ብትቀመጡም ያው ትንሽ አሪፍ ትንሽ ያው ሞቅ ሞቅ ስትለይ ወይል አክቹሊ ያው ቦታው ገና ሰላም ነው። እናት ሙዚየሙ የቱ ጋር ነው? እሺ ጋር ሳር ነው አይደል? ትክክለኛ ሳር ነው። ያ መሬቱን አቋንጫ ነው ተመሳሳይ። አሁን ብተኝ ማለት ነው እየረገጸ ነው ስሙ። ፊት ለፊት ዘጋ የልጆች መጫወቻ ነው። ምን መጫወቻ ነው ያለው? ስፖርት መስራት አይደል? ግን በጠራራ ማንም ሰው እዚህ መጥቶ ስፖርት ሊሰራ ይችላል። ኦኬ፣ ጥንታዊ ቤት ማለት እዛ ጋር ያለች ነች ማለት ነው። ኦኬ ኦኬ ኦኬ። እኔ እኮ እዚህ የሰሩት ምናምን ነገር ነው የመሰለኝ። ኦ ማይ ጋድ፣ ታያችሁ አይደል? እዛ ጋር ጥንታዊ ነገር አለስ። እስኪ ነው እንኳን ደህና መጡ። መጀመሪያ ይሄ ቦታ ስሙ ያው ትንሽ የሚያምታታ ነው። መጀመሪያ ላይ ይምጡ በዝናሽ የሚል ነበር የመሰለኝ፣ ግን እሷ አይደል ትክክለኛው ይምጡ በዝና ይምጡ በዝና ነው ቤተሰብና የባህል ማለት ነው። ያው ቦታው በጣም ኦልድ ነው። ይህም ቦታ ያው ትንሽ አይናት፣ ግን ያው የድሮ ቤት ናት። በጣም ነው የምታምረው። ቲንክ ያው የነገስታቶች ቤት ምናምን ነገር ነው። በጀርባ በኩል እናሳያቸዋል ያለውን ነገር ድሮ የሚጠቀሙበት በተለይ መመገቢያ ውጭ ላይ ሻይ ቡና ምናምን የሚልበትን ቦታ በዛ በኩል አለ። ወደዛ ወደ ሄደ እናሳያቸዋል። በነገራችን ላይ ቦታው በጣም ነው የሚያምረው። በጣም ነው የሚያምረው። ለምለም ነው። በዛ ላይ እቺ ቤቷ ራሱ ቆንጅዬ ናት። ድሮ ለቀላል ይፍታታሉ። ይሄንን ከላይ እንትን ያደርጉበታል፣ የወይን ቅጠል ይለብሳል ሙሉውን። እንደ ሙዚየም ለመከለያ ኖ፣ ከላይ በስነ ስርዓት ቅጠል ይለብሱና ቅዝቅዝ ይላል። ከዛ ውስጥ ገብተህ ተቀምጠህ በቃ ቀላል ይፍታታሉ።
ኦኬ መስቷት በዚህ ወፍራት አሁን ላይ ምንም አይሰራም ታዩ በጣም ቆየ ነው ወፍራምም ነው እዛ ላይ ሁንበሮቹ ራሱ ሁንበሮቹ ያምራሉ በቃ እዚህ ቦታ ላይ ለአራት ሰው የሚሆን እንትን ነው ሻይ ቡናቸውን በቃ ዝግ ነው ዝግ ነው ግን የተለየም ነገር አይኖርም እና በጣም ቱርኪሽ እንግዲህ ያው ይሄ እንደምታዩት በጣም ነው የሚያምረው እያንዳንዷን ነገር በቃ ብታዩት በጣም ነው የሚያምራችሁ። በስነ ስርዓት ነው እንትን የተባለው የተሰራው። እዛ ጋም እንደዚህ ለአራት ሰው የሚሆን መቀመጫ ወንበሮች አሉ። እዛ ጋም እንደዚህ ይሄኛው ደግሞ ሶፊ ነገር ሆኖ እንደ መመገቢያ ላይክ የሚመስል ነገር እዛ ጋም ይታያል። የድሮ ሰው ማለት ነው። አሁን የስልክ ዘመን መጥቶ ምናምን አበላሸን እንጂ ማለት ነው። እንደዚህ ይሄ ተቀምጦ ቻይ ቡና የማለት ነገር የማውራት ነገር እንትኖችን የመዝናናቱን ራሱ በስነ ስርዓት በቃ በደንብ ነው የሚዝናኑት። አሁን ላይ እኮ ሰው በቃ ስልክ መጣ ምናምን መጣ ያው እንደዚህ አይነት ነገር እየቀረ መዝናናት ቀረ። ይገርማል። እነዚህ የምትዋቸው የፈረስ ልብሶች ናቸው። ሰው ነው የሚለብሰው። የድሮ ናቸው ወይስ አዲስ ናቸው? እንደዚህ የቆዩ ናቸው አይደለ? የሚለብሳቸው ልብስ አይደለ? ሄሎ ፈረስ ላይ ደረገ እኮ ያው ነው ዞሮ። እኔ የሆነ ፍንጩ ስላለ የኛውም ሰው የሚለብሱ ነው አይደል? ማሻርገሽ ነው ማለት ነው። ግድ ነው። አያችሁ ወንበር በጣም ነው የተሰራችው። ጀምር በጣም ያምራል። ይሄኛውን ሲፈልጉ እንዳልጋ ሲፈልጉ ባልና ሚስት ይቀመጡበታል ማለት ነው። ሙሉ በሙሉ በጣውላ የተሰራው ሙሉ በሙሉ ጣውላ ነው። ፍልፍል ነው እንደምታየው። እነዚህ እንትሮች ላይክ ከዛፍ ወጥ ከሆነ ዛፍ ነው የሚፈለፈሉት። ብዙ ጊዜ እንደዚህ እንትኖች ናቸው ለእንደዚህ አይነት የሚያገለግሉት። አሁን ለምሳሌ እቺን ያት ዛፏን ራሷን ነው የተጠቀሟት። አይሃት እዚህ ጋር ያለው እንትን በጣም ታምራለች። ይሄ ሽንት ቤቱ ነው። በጣም ነው የሚያምረው። የሴቶች ደግሞ በዚህኛው አለ። እኔ ይሄኛው ነው ትንሻው። እጃችን ምናምን እንታጠብ እና ያው እንወጣለን። አሁን ትንሽ ሙዚየሙን ረምሊ ካየችው በኋላ ያው ፈሽራክ ራክ ብላለች። ያ ስለ ሙዚየሙ ዲቴል መረጃ የለንም። ያነሳ ነው ፎቶግራፍ አለ። ሜቢ ድምጽ ላይ ትንሽ እንነግራቸዋለን ስለ ሙዚየሙ ማለት ነው። ሰው አሁን ቦታውም ሁሉም እኮ ያዝናናል። ያ ያዝናናል። ያው አልተጫወትንም በሚለው ነው። ልጅነት እንዴት ፈልጫወታለች ረምሊ? እንዴት እስከ ስድስት ዓመት ይገደባል እድሜ ክልል ብላ ነው ጓገጭ አለችው። ሙሽሌ ማለት ስፈልጋ ነበረ አላስባሏትም እንዳይበጠስብን እንጂ እኛ ገብተን ይህ መውጫው ነው። እኛ ከዚህ እንወጣና ደግሞ ዩኒቲ ጋር እንገባለን ማለት ነው። የቱ ጋር ቦታ ረግ ገብተን ሽርሽራችንን ጨርሰን አሁን ወደ ምሳ ቦታ እየሄድን ነው። ዩኒቲ ፓርክ መሄድ አስበን ነበረ፣ ግን ዛሬ ዝግ ነው። በጣም ያሳዝናል። ያ ረምሊን አንበሶች ምናምን ያው የሚራየ በጣም ነው የምትወደው እና ላሳያን ነበር።
ሰው ዛሪ ጽራቀን ነው ዝግሮ ተብሎ በቃ መሳ ምናምን ነገር በላልተን ዛሬ ቪዲዮ ያልቀን ነገር ነው እንደዚህ እንገናኛለን። ፋይናሊ መኪና እየወጣ ነው እንደገዘ መኪና እየወጣ ፋይናሊ ቻችን በልተን አልሐምዱሊላህ ረብ ለኔ ታማሪ ፍታይ መሳለፈናል። ያሳረሙ ከሚ ቦታውን በጣም ነው የወደረ ሀረር ይመስላል ሀረር ይመስላል በጣም ኦልድ ማን አስመራ ሰበራ ነው ጀመረ አስመራ ነው ያልኩት ግን አስመራ ይመስላል ቦታው በጣም ወደዋለች ሶ ኢንሻአላህ አሁን እዚህ ቦታ ላይ ስልካችን ሊፈኑ ላይ ነው በጣም እየፈራ ነው። ዛሬ ቪዲዮ ይሄን ይመስል ነበር። ነገ ደግሞ ኢንሻአላህ በሌላ ቪዲዮ እንገናኛለን ይመሻሽ ሰላም አለይኩም።